ለምሳሌ የፖሊስ ወይም የጸጥታ ማዋቅር ዲሲፕሊኖች አሉና አንድን አካል ሲፈልገው ወይም ደግሞ አጥፍቶ ሲገኝ በተለይ በቁጥጥሩ ስር ካዋለው በኋላ በቃ በቁጥጥሩ ስር ውሏል። ስለዚህ ሌላ ራሱን የቻለ የህግ ስነ ስርዓት አለ፣ እሱን ማለፍ ነው። ከዚያ ባሻገር ልክ ሄዶ አንድ ቦታ ላይ ጉዳዩን ሊፈጽም ወይም ሊያከናውን ሲሄድ ገሌ ገሌ ይባላለው ይሄው መታወቂያዬ፣ ስለዚህ በዚህ አግባብ ለዚህ ጉዳይ ተፈልገሃልና ምናምን ብሎ በዲሲፕሊንና በመርህ ከሚጓዘው ፖሊስና ገና ሲመጣ በግልምጫ ያነሳ በጥፊ ከሚወለውለው የትኛው ነው የሚበዛው? እዚህ ከተማ ላይ የሚበዛው ህግን ተከትሎ የሚሰራው ነው። ይሄ የመስሪያ ቤታችን ለማለት ነው። ግን ፖሊስ ህግ በማስከበር ሰበብ ህግ ለማስከበር ነው የሚንቀሳቀሰው በሚል ሰበብ በፍጹም በአገሪቱ ህጎች የተደነገጉ የዜጎችን መብት የሚጥስ ስራ ወንጀል እየፈጸመ ባገኘውም ሰው ቢሆን በህጋችን ሚዛናዊነት አለ። ለምሳሌ ምን አይነት ወንጀል እየፈጸመ ያለ ቡድን ወይም ግለሰብ ላይ ነው እርምጃ እየወሰድኩ ያለሁት? እርምጃው ደግሞ በህጉ በተደነገገው መንገድ ብቻ ልወስደው እችላለሁ ከሚል ሐሳቤ ወዳለፈ ከሄደ የማይመጣጥን ኃይል በመጠቀሙ ምክንያት በአገሪቱ ፍርድ ቤት ይከሳል፣ ይጠየቃል። ለምሳሌ ሰሞኑን አንድ እንትን መነጋገር ያረጋችሁ የእናንተን መዋቅር እንደዚሁ ጥርጣሬ ላይ የጣለ ህብረተሰቡ እምነት እንዳይኖረው ያደረገ አንድ ክስተት ተፈጽሞ ማአት ነገር ሲናፈስ ነበር። እንግዲህ ይሄ ለስማችሁም ስትሉ ለመርህም ለህገ መንግስቱም ስትሉ ልታደርጉት ይገባል። አንድ ግለሰብ ነው። ግለሰቡ ምንም አርጎ ሊሆን ይችላል በቁጥጥር ስር ውሏል። ለ10 ለ8 ሲያገላብጡት ነበር በአደባባይ። ይሄ በአለም አቀፍ ደረጃም ለከተማዋም ገጽታም የማይመጥን ድርጊትን ያከናወኑ አካላት አሁን ተጠያቂ ሆነዋል ወይስ ይሆናሉ? ምንድን ነው ይሄ? አሁን ቅርብ ጊዜ የተፈጠረውን ሁላችንም ተመልክተናል። ግን እኔ ከአጠቃላዩ ነገር ሲነሳ ፖሊስ በመሰረቱ በማህበረሰብ ውስጥ የሚንቀሳቀሰው የማህበረሰብን ደህንነት ለመጠበቅ ነው። በማህበረሰብ ውስጥ ዜጎች ጥፋት የሚፈጽሙ ሰዎች በሚያጋጥሙበት ጊዜ ህግና ህግን ተከትሎ ብቻ ነው ተጠያቂ ማድረግ ያለበት። ይሄ ጉድለት አለ። አሁን የቅርብ ጊዜውን ክስተት በተመለከተ ፍጹም ተቀባይነት የለውም። ፖሊሱ የሚሰማራው እኮ ለዜጎች ነው። የዜጎችን ሞራልና ክብር የሚነካ ሰው ጥፋት ፈጽሞ እንኳን ቢገኝ ጥፋተኛውን መልሶ ዜጎች እንዲያግዙ የሚያደርግ አይነት በጣም የወረደ ከፖሊስ ነው ጋር የወረደ የአያያ ስርዓት በፖሊስ አሰራር አይፈቀድም። አንዱ ፖሊስ ስራውን በሚፈጽምበት ጊዜ ስራውን እንዲፈጽም ቴክኒካሊ ከሚማረው ነገር ውጪ የፖሊስ የሙያ ስነ ምግባር የሚባላል እንዴት ጥፋተኛን ሃንድል ማድረግ እንዳለበት። በመሰረቱ ፖሊስ ቀጪ አይደለም። ፊዚካል ቅጣት የማሳረፍ መብት የለውም። በመሰረቱ ዜጎች አካላዊ ቅጣትም አይደለም የሚፈጸምባቸው፣ ይዞ ወደሚቀጣው ህግ ነው ማቅረብ ያለበት። በዚህ ረገድ በሚታዩት ነገሮች ላይ መስሪያ ቤታችን ዳተኛ አይደለም። ድግግሞሹ ግን ሞራል የሚነካል። በዚህ አይነት መንገድ የሚቀጡ ፖሊሶች አሉ። በፖሊስ ለምንድን ነው ግን ማለት ይህን አንዳንድ ጊዜ በእነሱም ላለመፍረድ ጥናት አያስፈልገውም ወይ? ስነ ልቦናቸው ለምንድን ነው በቀጥታ ዱላ ጋር ካልቾ ጋር ምናምን? እርግጠኛ ነኝ የሆነ እኮ ሲቀጠሩ የሚወስዱት ኮርስ ይኖራል። ምናልባት አኗኗራቸው ይሆን ምንድን ነው? ይህን አጥንታችሁ አንድ ነገር የማድረግ በተለይ ቢሮ እንደዚህ አይነት ነገሮችን የማጥናት የመስራትና ፖሊስ ስርዓትን ሊያስከብር የተሰማራ ፖሊስ ሲጀመር እንደ ሰው ሊንቀሳቀስ የሚገባው መሆኑን በሚያረጋግጥ አግባብ ለማነጽ እኔ አሁን እንደሱ አይነት ነገሮች ላይ አንዳንዴ ሌላ ችግር፣ ሌላ የጀርባ ጉዳይ ከሌለ በስተቀር እንዴት ሰው ሆኖ ሰው ላይ እንደዚህ ይኮናል? አታጠኑ? እንግዲህ ምንድን ነው ፖሊስ ሁሉ ጊዜ ሪኩሬት የሚደረገው ከማህበረሰቡ መካከል ነው። ያው የኢትዮጵያ ፖሊስ ከኢትዮጵያ ሕዝብ ውስጥ ነው የሚወጣው። ልክ ቅድም በድርጊት ወዳልተገባ ድርጊት የሚገቡ የፖሊስ አባላት ጉዳይ እንዳነሳሁት የግል ባህሪ፣ አሁን ለምሳሌ የፖሊስ ስልጠና ከምልመላ ጀምሮ ሚኒማም የሚባለው ሪኳርመንት ማሟላቱ ጥንቃቄ ይደረጋል። ካደገበት አካባቢ ከወንጀል ጋር ያለው አንዱ መመዘኛ ነው። ማን ነው ይሄ ሰው የሚለው ማረጋገጫ ወስዶ ነው የሚመጣው። ግን ደግሞ
ወደ ተግባርና ወደ ስራ በሚገቡበት ጊዜ የሚታየው ባህሪ ስልጠና ያልገራው ወይም በስልጠና ጊዜ ተደብቆ የሚያልፍ ለምሳሌ የፖሊስ ዲሲፕሊንና ስልጠናው ከማህበረሰብ ውስጥ ይዘው የሚመጣውን በርካታ ነገር ይቀንሳል ተብሎ ነው። ቴክኒካል ብቻ አይደለም ግን በግል ባህሪ ምክንያት የሚታዩ ጉድለቶች አሉ። ሌላ ፋርዘር ከመልመላ እኔ እንደውም ጥናቱ መሆን አለበት ብዬ ዝም ብዬ አንዳንድ ሰነዶችን የውጭ ሀገር ተሞክሮችን ሳነብ ትልቁ ስራ ወይም ትልቁ ስህተት ሊሆን የሚችለው መልመላው ላይ ፎርጅድ እንዳይሆን ማለት ይሄ ማን ነው እንደዚህ ሆነ ወንጀል የሌለበት በህብረተሰቡ ዘንድ ትናው ተረጋግጦ ምናም የሚል መስፈርት ነው ማስተዋቂያቸው የሚያሳየው። ሰዎቹ ግን እዛ ወይም ቀበሌ ያሉት ይሄን የሚያረጋግጡት አካላት በ100 ብርና በ200 ብር በጣም እንደሱ ማጫዋይ ተናናቀም ምናምና የሚል የሚሰጧቸው እሱ ላይ ሌላ ቴክኒክ መጠቀም አይሻልም ወይ? በርግጠኝነት ያ የሚባለውን ሰነድ አሟልቶ የመጣ ሰውዬ እንደዚህ ያረጋ አንድን ሰው ያገላበጠ ይጠልዟል ተብሎ አይታሰብም። ስለዚህ ከዛ ከመንጩ መልመላውን የምትጠይቁት አካል አረጋግጦ የሚጽፈው አካል ሌላ ጉዳይ ውስጥ ነው ያለው ብዬ ነው የምገምተው። ሌሎቹም ጥናቶች የውጭ ሀገራትም ተሞክሮ በጣም ጥንቃቄ አድርገው የሚሰሩት እዚህ አካባቢ ነው። ስለዚህ ራሱ ፖሊስ ነው ፖሊስን ሲመለምል ይሄን ማስረጃ ከህብረተሰቡ ማግኘት ያለበት ፖሊስ ነው ወይስ ቀበሌ ነው ወይስ ወረዳ ነው የሚለው መታየት ያለበት ይመስለኛል። ትክክል ግን ምንድነው የትኛውንም አይነት የምልመላ ስተት ወይም እኛ ስንመለምል የተፈጠረን ክፍተት ከዜጎች መብት መጣስ ጋር ለማነጻጸር አይቻልም። ግን አንድ በጣም አንተ ያነሳውና ትክክለኛው ነገር ስትመለምል አንድ በራሱ መንገድ መጥቶ ተምሮ ትምህርቱን ጨርሶ ወደሚቀጥለው ምዕራፍ ሊሸጋገር የሚችል ሰው ነው የምትፈልገው። ይህን ሰው ስትፈልግ ለአንተ ስለዚህ ሰው ማንነት ሊያስረዱ ይችላሉ ብለህ የምታስባቸው ነገሮች ናቸው መስፈርት ውስጥ የምታስገባው። ግን ይሄ ብቻ በቂ አይደለም። በስልጠናችን ውስጥ ያለ ክፍተት ካለ መፈተሽ፣ በስልጠና ቆይታ ጊዜያቸው ያለን ነገር መፈተሽ እንደ ተጨማሪ ነው። ግን አሁን የምትለው ጉድለት ነው። ለምሳሌ እኔ ረዥም ጊዜ ፖሊስ መርቻለሁ እና አውቃለሁ በጣም አሁን አንተ እንዳልከው ከምንም ወንጀል ነፃ የሆነ በዚህ ወረዳ የሚታወቅ ብሎ ማስረጃ ይዞ ይመጣል። ስልጠና ማዕከል ላይ እንደገባ የፍርድ ቤት ቀጠሮ በዚህ ቀን ላለው ቀጠሮ የተከሰሰ ስለሆነ ተብሎ መያዣ ትእዛዝ ይመጣል። ይሄን ማስረጃ የሰጠው አካል ጉድለት ነው አሁን የኛ ፖሊስ ወደ ስራ ከተሰማራ በኋላ ለሚታየው ጥፋት ብለን ማካካሻ ልናረግ አንችልም። አንድ ፋክተር ነው። ይሄን ፋክተር በምን መንገድ ነው መቀየር ያለብን የሚል እንድትሰራ ግን ያነሳሳል። ግን የዜጎች መብት ሲደፈር ሰው ሆነ ክብሩ ሲነካ ይሄን ደሞ ከተቋሙ አላማ ውጭ በሆነ ምክንያት ግለሰብ ሲያደርገው ስታይ በጣም ያማል። ትክክል አይደለም። ተቋሙ ይሄን ሰው የሚያሰማራው ጥፋት የፈጸመ ሰው ካለ በሕጉ መሰረት ይዞ እንዲመጣ ነው። ግን የተቋሙን ልፋት፣ ድካም፣ ሰላም ለመጠበቅ የሚከፍለውን ዋጋ ይዞት ይሄዳል። በሌላ መልኩ ግን የተሰጣቸውን ኃላፊነትና ተልእኮ ሊመጥን የሚችልስ እንደው ሊያኖራቸው የሚችል የዚህ የበጀቱ የደሞዙስ ጉዳይ በራሱ እሱም እንደ አንድ እንትን ታይቶ የሆነ ነገር ማድረግ የሚቻልበት እድል የለም? እስከዛሬ ሁሌ ዝም ሆነ። ትክክል ነው። በብዙ መንገድ ይነሳል። ለምሳሌ አሁን ማህበረሰብ አቀፍ የፖሊስ አገልግሎት ለማሳለጥ ማህበረሰብና ፖሊስ አብሮ በሚሰሩባቸው የሰርቪስ ሴንተሮች ላይ በጣም የተሻለ ተጠጋግተው ከህብረተሰቡ ጋር ስራ የሚሰሩ ፖሊሶች በሚኖሩበት ጊዜ ህዝቡም ይጠይቃል፣ እንዴት ነው የምታኖሯቸው? ይበቃቸዋል ወይ ለኖሯቸው የሚል ያነሳል። እንደማይበቃቸውም ደግሞ ታውቃላችሁ እናንተ። ምክንያቱም አሁን ለምሳሌ 1-2000 ብር የሚሰጠው ፖሊስ ስንት ብር ቤት ተከራይቶ ነው? ስንት ልጆች? ስለዚህ በቃ እንዴት ይሆናል ነው። እናውቃለን። ምንድነው አሁን ይሄንን ፖሊሱ ወደ ችግር እንዲገባ ምክንያት ከሚሆኑ ነገሮች አንዱ እሱ ነው ብለን ብንወስድ እንኳን ትክክል አይሆንም። ግን አንዱ ነው፣ አንድ ፋክተር ነው። ደና ነው። ይሄ ማለት ምን ማለት ነው? ለመኖር የቸገረው ኑሮ ፈተና ውስጥ የከተተው ሰው ሁሉ ወደ ጥሰት ሊገባ ምክንያት ነው ተብሎ አይወሰድም። አንድ ግን አሳማኝ ምክንያት
እኛ ሀገር ውስጥ በተለያየ የሥራ ዘርፍ የሚገቡ ሰዎች ሁሉ ኃላፊነት አለባቸው። ለምሳሌ እናንተ ኃላፊነት አለባችሁ። መንግስት ግን ለእናንተ የሚከፍላችሁ መክፈል ይችላል ብሎ የሚያስበው ነው የሚከፍላችሁ። አገራዊ ጉዳይ ነው ማለት ነው። ኢትዮጵያ ውስጥ ያሉ ፖሊሶች፣ ኢትዮጵያ ውስጥ ያሉ ህግ በማስከበር ስራ ላይ የተሰማሩ ተቋማት ሁሉ የሚከፈላቸው ደሞዝ በጣም የነሱ ኑሮ የሚደግፍ ነው ተብሎ አይደለም። ግን ደግሞ ለሌሎች ለመኖር ለምሳሌ አሁን ዜጎች በሙሉ ወደ ቤታቸው በሚገቡበት ጊዜ የሚጠብቀኝ ፖሊስ አለ ብለው ነው። ይሄ ፖሊስ መስዋዕትነትም እኮ ይከፍላል። አዎ እኮ ይሄ ከደሞዝ ሰጠው ኃላፊነትና እንደሚወስደው ይሄ ከደሞዝ ሪስክ ነው መታየት ያለበት። ይሄ ከደሞዝ በላይ ነው፣ ከደሞዝ በላይ ነው፣ ከሚያገኘው ደሞዝ በላይ ነው ራሱን መስጠት። እንደ አንድ የህዝብ አገልጋይ ግን አገሪቱ የነዚህን የፖሊስ አባላትን ኑሮ ለማሻሻል በየጊዜው የምትወስደው እርምጃ አለ። ቀለብ ገንዘብ ለማሻሻል አንዳንድ ጊዜ በከተማ ውስጥ ከክራይ ነፃ ሆነው ተሰባስበው የሚኖሩበትን ካምፖች መገንባት፣ እንዲም ሆኖ ግን በቂና ያለቀ አይደለም። ለምሳሌ አሁን መከላከያ ብዙ ቦታ ላይ ከተማ ላይ የሚኖሩ ሰዎች ይገነባል። ካምፕ ውስጥ የመኖር ግዴታ ስለምንድን ነው እንዴ? እንደ ሰው ቤተሰብ የመስረት አይደለም ፍላጎታቸው? አይደለም እንደዛ ሲኖር ካምፕ እያልኩ ያለሁት እሱን ከነ ቤተሰቡ የሚያኖር ማለት ነው። ያላገባ ከሆነ ደግሞ እስከሚያገባ ድረስ ተሰብስቦ ከተመሳሳይ እኩያዎቹ ጋር እየኖረ አገልግሎት ይሰጣል። ይሄ ማለት ለመኖሪያ ቤት በሚከፍለው ነገር አያስብም ማለት ነው። በተለየ ለምን አይታይም ማለት በቃ የብዙዎቻችን ፍላጎት ሰላምና ደህንነታችን ነው፣ ጸጥታችን ነው። እና ሰላማችንን ደህንነታችንን የሚያረጋግጥ የጸጥታ መዋቅር እንፈልጋለን። ስለዚህ የፖሊስ ጉዳይ የጸጥታ መዋቅሩ ጉዳይ ከሀገር ስታንዳርድ በላይ ለምንድን ነው ማለት? አሁንም እኮ መሰረታዊ ችግራችን የሀገሪቷ መሰረታዊ ችግር በተለይ ባለፉት 3 ዓመታት በለውጥ ጊዜም ከሚገጥሙ ችግሮች ሁሉ የላቀውን ቦታ እየወሰደ ያለው ከኑሮ ውድነቱም በላይ የዚህ የሰላምና የደህንነት ጉዳይ ነው። ስለዚህ ለሰላምና ለደህንነት ጉዳይ የተለየ ነገር ቢደረግ በእርግጠኝነት የትኛው ዜጋ ነው ቅር የሚለው? እንደሱ ቢሆን ሀሳቡን ነው እንግዲህ በአንዴ ይቻላል አላልኩም፣ ግን በቃ የተለየ ቦታ ሊሰጣቸው አይገባ? አሁን በዚህ ብዙ የሀሳብ ልዩነት የለንም። ሊደረግ የሚገባው ነገር መደረግ አለበት። የጸጥታ ተቋም ውስጥ ያሉ አባላት ለሚከፍሉት ይሄ ጉዳይ በየጊዜው በተለያዩ አይነት መንገዶች እየተጠናም ይቀርባል። በዛ ደረጃ መጠነኛ ማስተካከያ ለማድረግ ኢብን የአዲስ አበባ ከተማ ከአዲስ አበባ ከተማ ባህሪም ያደረገው ጥረት አለ። በሌላው የአገሪቱ ፖሊስ ውስጥ ያልታየ ማለት ተጨማሪ የቀለብ ድጎማ ማድረግ። ሁል ጊዜ የጸጥታ መዋቅሮች ደሞዝ ቀለብ የሚባልበት ምክንያት ሊንቀሳቀሱም ይችላሉ፣ አንድ ቦታ ላይ ቁጭ ላይሉ ይችላሉ ተብሎ ስለሚታሰብ ደሞዝ አለ፣ የቀለብ ሂሳብ አለ። በእነዚህም ላይ የተደረጉ ማሻሻያዎች አሉ፣ በቂ ግን አይደሉም። ሌላውን የህብረተሰብ ክፍል ቅር ያሰኛል በሚል አይደለም። አገር ማድረግ የምትችለው ነገር ሁሉ ማድረግ አለባት። በዚህ መንገድ የሚታሰቡ እስካሁንም በየደረጃው ጥረት የሚደረጉ ነገሮች አሉ፣ ግን እነዚህ በቂ አይደሉም ለሰራዊቱ። ሌላ አንዱ ህብረተሰቡ በእናንተ ላይ እምነት አለ ወይ ብዬ ቅድም ሳነሳሎት አንድ ጉዳይ፣ አሁን ሰሞኑን በተደጋጋሚ ወደ እኛ ወይም ደግሞ ለእኔ ፕሮግራም የሚቀርቡ እንትኖች አሉ፣ በተግባርም በተጨባጭም ሄጄ አረጋግጫለሁ። ምናልባትም ለሚመለከታቸው አካላትም እንደ ግለሰብ ለምን ስል ጠይቄ ጥቆማዬንም ሰጥቻለሁ እና በከተማዋ የተለያዩ አካባቢዎች ላይ ከዚህ አሁን የበፊቶቹን እኚህ ኮሚኒቲ ፖሊሲንግ የሚባሉት ቢጫና ጥቁር የተቀቡትን ሳይሆን እነሱ ኦልሞስት የሉም፣ በቃ ስራ ላይ አይደሉም። ነገር ግን በየክፍለ ከተማው አንዳንድ ድብቅ እስር ቤት ይመስል ታፔላ የሌለው ግን እስረኞች ወይም ደግሞ እንትኖች አንደኛው እንደውም ማቆያ ነው እንጂ ምናምናችን ነው አለኝ። እና ለማቆያስ ቢሆን ታፔላ የሌለው የጸጥታ መዋቅር መኖር አለበት ወይ? በዚህ ክፍለ ከተማ የዚህ ፖሊስ ጣቢያ ብራንች ተብሎ መለጠፍ የለበትም? በባዶ ማስቀረት ማለት እኮ እናንተም ራሳችሁ ተቋማዊ ዲሲፕሊን አታከብሩም ማለት ነው። ምንድን ነው እዚህ ላይ ያሉት አስተያየት ምንድን ነው? በየክፍለ ከተማው ላይ የተለያዩ መጋዘን የመሰሉ በቆርቆሮ ታጥረው ከፍ ተደርገው ታጥረው ማይግባ ማይወጣ ማይታወቅባቸው፣ ግን ሄደን ስናጠና የሆነ እስረኞች ያሉበት ሁኔታ አለና ምን ማለት ነው? ሰው ድብቅ እስር ቤት እያለ ነው መረጃ እያወራባቸው ያለው። አሁን እኛ ባለን መረጃ ከዚህ በፊት የአዲስ አበባ ከተማ ወደ 121 ወረዳዎች በአሁኑ አሉ።
በወረዳ ፖሊስ የአገልግሎት መስጫነት የሚታወቁ ምናልባትም 3-4 ወረዳዎችን ያካተቱ የሚይዙ ፖሊስ ጣቢያዎች የሚባሉ አሉ። አሁን በዚህ መንገድ ሁሉም ወረዳ የራሱ የሆነ የፖሊስ ስቴሽን እንዲኖረው ተነጋግረን ወደ 60 የፖሊስ ጣቢያዎችን ያደራጀን። እሺ። እነዚህ አዳዲስ ጣቢያዎችን የምናደራጀው ፖሊስ ጣቢያዎቹን ለማድረግ እፈልጋለሁ ብሎ ወረዳው ያማክላል ለፖሊስ ስቴሽን ብሎ ባሰባቸው ቦታዎች ላይ ቤቶችን እየተከራየን ነው። እነዚህ ቤቶች አሁን በመደራጀት ላይ ያሉ ናቸው። ቅርብ ጊዜ የተጀመሩ ናቸው። አራ አንድ አመት አልፎታል ለኔ ማቀው። ኦኬ። አንድ አመት ያለፈው አሁን የዚህ አዲሱ የ60 ፖሊስ ስቴሽኖች አዲስ እየተደራጀው ያለው የ60 ፖሊስ ስቴሽኖች አካል ላይሆን ይችላል። ግን አሁን የነገርኩ ያለሁት ወደ 60 የሚሆኑ አዳዲስ የፖሊስ ማዕከላትን እያደራጀን ነው።